ሰላም ጤና ይስጥልን። እንዴት ናችሁ? የአሬክስ መስፍን ዩቲዩብ ተከታታዮች፣ እነሆ እንግዲህ ዛሬ ስለ ሺዞፍሪኒያ የምንናገረው ማለት ነው፣ የምናወራው ማለት ነው። ስለዚህ እዚህ ላይ ሀሳብ፣ ጥያቄ ካላችሁ መጠየቅ ትችላላችሁ። ስለዚህ እንግዲህ እሺ፣ ሲዞፍሪኒያ እንግዲህ በተለምዶ የአእምሮ ህመምተኞች ብለን የምንጠራቸው ሰዎች ነው። ስለዚህ እዛ ላይ ሞር ፎከስ እናደርጋለን። ምክንያቱም የሲኦሲ ጥያቄዎችም አብዛኞቹ እስካሁን ድረስ ካያችሁ ሁሌ የማይቀሩት እዚህ ላይ ስለሆነ፣ ስለዚህ እስኪ እነሱን በጣም ለመዳሰስ እንሞክራለን ማለት ነው። ስለዚህ ሺዞፍሪኒያ ማለት ምን ማለት ነው ወደሚለው እንግዲህ በመጀመሪያ ደረጃ እንሄዳለን። ግን ኤክስፐርቶች ሶስት አይነት ሃይፖቴሲስ አስቀምጠዋል። የመጀመሪያ ዶፓሚነርጂክ ሃይፖቴሲስ ይባላል። ይሄ ማለት የዶፓሚን ሌቭል በጣም በሚጨምርበት ሰዓት ነው። በሁለተኛ ደረጃ ደግሞ ሴሮቶኖርጂክ ሃይፖቴሲስ ብለን የምንጠራው አለ። ይሄ ደግሞ የሴሮቶኒን ሌቨሎች ሲጨምሩ ነው። ብዙ ጊዜ ይሄ የኔጌቲቭ ሲምፕተሞች ላይ ነው ሞር ፎከስ ሊያደርግ ይችላል ተብሎ የሚታሰበው። በሶስተኛ ደረጃ ደግሞ ግሉታሜርጂክ ተብለን የምንጠራው ነው። ኦልሞስት ይሄ 10% ነው ከቨር ሊያደርግ የምንችለው። ስለዚህ እዚህ ላይ ብዙም አያምኑበትም ኤክስፐርቶች ወይም ሳይንቲስቶች ማለት ነው። ስለዚህ እንግዲህ ሺዞፍሪኒያ ማለት ካራክተራይዝድ ሊሆን የሚችለው ዲሊዥን አለ፣ ሃሉሲኔሽን አለ፣ ዲስኦርጋናይዝድ ቲንኪንግ አለ፣ እንደገና ደግሞ ስፒች አብኖርማሊቲ ሞተር ቢሄቪየር እና ኔጌቲቭ ሲምፕተም ብለን የምንጠራቸው አሉ ማለት ነው። ስለዚህ እነዛ ላይ ነው ሞር ካራክተራይዝድ ሊሆን የሚችለው ብለን መጥራት እንችላለን ማለት ነው። ስለዚህ ይሄ እንግዲህ ስንል ለምሳሌ ራሱን የቻለ ፓቶፊዚዮሎጂዎች አሉ። እነዚህ ፓቶፊዚዮሎጂዎች እንግዲህ በተለይ የቬንትሪኩላር ሳይዝ በሚጨምርበት ሰዓት ነው ይሄኛው ሞር ሪሌትድ ሊሆን የሚችለው ከሴሮቶኒን ሌቨል ከመጨመር ጋራ። የሴሮቶኒን ሌቨል ኮንሰንትሬሽን በጣም ብዙ ከመሆኑ የተነሳ ነው ማለት ነው። እንደገና ደግሞ ግሬ ዲግሪዝ ግሬ ማተር ብለን የምንጠራው እነዚህ ሁሉ እንግዲህ ሪፖርትድ በሚሆኑበት ሰዓት ነው። ሺዞፍሪኒያ ኮዜሽን ቲዮሪ ኢንክሉዲንግ ጄኔቲክ ፕሪዲስፖዚሽን ብለን የምንጠራው አለ። በተለይ ጄኔቲክ ፕሪዲስፖዚሽን ሊንግሪ እንግዲህ ይሄ ትልቁን ድርሻ ይወስዳል ተብሎ ነው የሚታስበው። እንደዚህ በተለይ ከጄኔቲክ ኢሹ ጋራ ትልቅ ኮንትሪቢሽን እንዳላቸው ነው የሚታሰበው። ፖዚቲቭ ሲምፕተም ብለን የምንጠራቸው ደግሞ ሞር ክሎዝሊ ዊዝ የዶፓሚን ሪሴፕተር ጋር፣ ይሄ ከዶፓሚን መጠን ከመጨመር ጋር ተያይዞ ሊመጡ የሚችሉ በተለይ ሃሉሲኔሽን ብለን የምንጠራው፣ ዲሊዥን ብለን የምንጠራው፣ ኢሉዥን ብለን የምንጠራው እነዛ ነገሮችን በውስጡ የያዘ ነው ማለት ነው። ኔጌቲቭ እና ኮግኒቲቭ ሲስተሞች ደግሞ እነዚህ በተለይ ኔጌቲቭ ሲስተም እያንዳንዱ ሰው ላይ አለ ተብሎ ከሚታሰቡት ከሚሰጣቸው ቦታ መካከል ነው ማለት ነው። ሌትሴ ለምሳሌ ስፔሻሊ ከፐርሰናል ሃይጂን ጋራም ተያይዞ ኮግኒቲቭ ሲስተም ብለን የምንጠራው ግን ብዙ ጊዜ ከፋንክሽናል ስፔሻሊ ወርክ ኢንቫይሮንመንት ሳይት ላይ ሊከሰቱ ይችላሉ ተብሎ የሚታሰቡ ኢቭን ከሶሻል አቢሊቲስ ከሶሻሊቲም ጋራ ተይዞ አንዳንድ ጊዜ ሃይፖቴሲሶች የሚያስቀምጡበት መንገድ አለ። ስለዚህ እንግዲህ ግሉታማተርጂክ ዲስፋንክሽን ማለት ዲፊሸንሲ ኦፍ ግሉታሚነርጂክ አክቲቪቲ ፕሮዲዩስ ሲምፕተም ሲሚላር ዞንስ ኦፍ ከዶፓሚነርጂክ ሃይፐር ሪአክቲቪቲ ፖሲብል ሺዞፍሪኒክ ሲምፕተሞችን የማምጣት አቅም አለው ነው የሚባለው። ሴሮቶኒን እንዳለው እንግዲህ 5 ሃይድሮክሲ ትራይፕታሚን አብኖርማሊቲ ስፔሻሊ እንግዲህ እነዚህ የሺዞፍሪኒክ ፔሸንቶች ውስጥ በብዛት ይኖራሉ ተብሎ የሚታሰቡ ከብለድ ኮንሰንትሬሽኑ ጋራ ነው ማለት ነው። ይሄ ደግሞ ከለቬንትሪኩላር ሳይዝ ለመጨመር ትልቁን ድርሻ ሊወስድ የሚችል ነው ማለት ነው፣ የሴሮቶኖርጂክ ብለን የምንጠራው። ስለዚህ ክሊኒካል ፕሬዘንቴሽን ጋር ስንመጣ ይሰማችኋላ፣ የክሊኒካል ፕሬዘንቴሽን። ስለዚህ እነዚህ ላይ እንግዲህ አኪዩት ኤፒሶድ ብለን የምንጠራው አለ፣ እንደገና ደግሞ ሬሲጁዋል ፊዥር ብለን የምንጠራው አለ። ስፔሻሊ አኪዩት ላይ እንግዲህ ቢንግ አውት ኦፍ ተች ዊዝ ሪያሊቲ አለ፣ ሃሉሲኔሽን አለ፣ ስፔሻሊ ሂሪንግ ቮይስ እና ዲሊዥን ብለን የምንጠራው ከነዛ ጋር የሚያያዝ ነው ማለት ነው። ይሄ ፊክስድ ፎል ብሊፍ ብለን የምንጠራው ነው። ግን አኪዩት ሳይኮቲክ ኤፒሶድ ምናምን ብለን የምንጠራው ደግሞ ኢትስ ሬሲጁዋል ፊቸር ኤግዛምፕል አንግዛይቲ አለ፣ ሰስፒሽየስ አለ። ወደ ፖዚቲቭ ሲምፕተም ስንመጣ ደግሞ ያው ፖዚቲቭ ሲምፕተሞች ላይ ዲሉዥኖች አሉ፣ ዲስኦርጋናይዝድ ስፒች አለ፣ እንደገና ሃሉሲኔሽን አለ፣ ቢሄቪራል ዲስተርባንስ አለ። እነዚህ በሙሉ ፖዚቲቭ በተለይ ከዶፓሚነርጂክ ጋር ተያያዥነት ያላቸው ናቸው ማለት ነው። ኔጌቲቭ ሲምፕተም ብለን የምንጠራው ደግሞ አሎጂያ ነው።
አሊያም ደግሞ አቪሌሽን ብለን የምንጠራው ፍላት አፌክት አንሆዲያ እንደ ሶሻል አይሶሌሽን ነው። ከኮግኒቲቭ ዲስፋንክሽን ጋር ደግሞ ኢምፔርድ አቴንሽን አለ። ወርኪንግ ሚሞሪ ስፔሻሊ ኤክዚኪቲቭ ፋንክሽን ብለን የምንጠራቸው በነዚህ በሶስቱ ነው እንግዲህ ክሊኒካሊ ፕሬዘንት ሊሆን የሚችለው ማለት ነው። ስለዚህ ትልቅ አቴንሽን የሚሰጠው ትልቅ ቦታ ከሚሰጡት መካከል ውስጥ ነው የሚካተተው። ዲያግኖሲሱ ስንመጣ ደግሞ ዲያግኖሲሱን በሁለት ነው፣ ክሪቲኒያን ኤ ብለን የምንጠራው አለ፣ ክሪቲሪዮን ቢ ብለን የምንጠራው አለ። ክሪቲኒያን በተለይ እንግዲህ ይሄ እዚህ ዲያግኖሲስ ላይ ብዙ ጊዜ የሚነሳው ዲኤስኤም ሃይፈን 5 ብለን የምንጠራው ነው። ስለዚህ የኮንቲኒስ ሲምፕተም ዛት ፐርሲስት ፎር አትሊስት 6 መንዝ ይላል ዊዝ አትሊስት ዋን መንዞ አክቲቭ ፌዝ ስፔሻሊ ፖዚቲቭ ሲምፕተሞቹ የሚታዩበት ኢንክሉዲንግ ፕሮድሮማል ኤንድ ሬሲጁዋል ሲምፕተሞችን በዚህ ውስጥ ሊካተቱ ይችላል። ሶ ፎር አትሊስት ዋን መንዝ ዌር ዘር መስት ቢ አትሊስት ቱ ኦፍ ዘ ፎሎዊንግ ፕሬዘንቴሽን ፎር ሲግኒፋንት ፖርሽን ኦፍ ታይም ሌትስ ዲሉዥን አለ፣ ሃሉሲኔሽን አለ፣ ዲስኦርጋናይዝድ ስፒች አለ፣ ግሮሲ ዲስኦርጋናይዝድ ካታቶኒክ ቢሄቨር ኤንድ ይላል ኔጌቲቭ ሲምፕተሞቹ ካሉ ነው። እነዚህ አክቲቭሊ ለአንድ ወር የሚቆዩ ከሆነ ነው። ስለዚህ ቢያንስ አክቲቭሊ ለአንድ ወር እነዚህ ሲምፕተም የሚቆዩ ግን እስከ ስድስት ወር ውስጥ ሲንትን ሊሆን ይችላል፣ በዛ ውስጥ ሊታዩ ይችላሉ ተብሎ ከታሰበ ነው። ስለዚህ አትሊስት ዋን ሲምፕተም መስት ቢ ዲሉዥን ኦር ኤሉዥን ኦር ዲስኦርጋናይዝድ ስፒች ብለን የምንጠራው ሲግኒፊካንት ኢምፔር ፋንክሽኒንግ ጋር ከተያዘ ግን ክሪቲሪዮን ቢ ብለን እንጠራዋለን ማለት ነው። ስለዚህ እዚህ ላይ እንግዲህ ጎል ኦፍ ትሪትመንት አለ። ጎል ኦፍ ትሪትመንት ስንል እንግዲህ ዋናው የትሪትመንቱ አሊቬት ታርጌት ሲምፕተሞችን ሪዲዩስ ማድረግ ነው። በተቻለ መጠን የሺዞፍሪኒያ ጋር ተያይዞ የሚመጣውን ሳይድ ኢፌክት መቀነስ አሊያም ከመድኃኒቱ ጋር ተያይዞ የሚመጣ ሳይድ ኢፌክቱ መቀነስ፣ እንደገና በተጨማሪ ኢምፕሩቭ ሳይኮሶሻል ፋንክሽናሊቲ productivity achieve compliance with prescribed regimen and involve the patient treatment planning እነዛ ውስጥም መካተት ስለሚኖርባቸው ነው። ስለዚህ before treatment ግን ብዙ መድኃኒቶች እዚህ ላይ በጣም ስለሚያስቸግሩ ተብሎ ስለሚታሰብ መስራት ያለባቸው ነገሮች አለ። ለምሳሌ ሜንታል ስታተስ ኤግዛሚኔሽን መታወቅ አለበት። ፊዚካል እና ኒውሮሎጂካል ኤግዛሚኔሽን መለየት አለበት። ሲቢሲ ብለድ ኮምፕሊት ካውንቲንግ መታወቅ አለበት። ስለ ፋሚሊው በደንብ አድርገ ሶሻል ሂስትሪ መታወቅ አለበት። ሳይካትሪክ ዲያግኖስቲክ ኢንተርቪውም እነዛ ነገሮች በደንብ መታየት ስላለባቸው ኢሲጂ መታየት አለበት። ፋስቲንግ ሴረም ግልኮስ መታወቅ አለበት። ሴረም ሊፒድ፣ እነዚህን ሁሉ እንግዲህ ከትሪትመንታችን በፊት ማወቃችን ብዙውን ጊዜ መድኃኒቶቹ ፈርስት ጀኔሬሽን እና ሰከንድ ጀኔሬሽን ብለን ምንጠራዋለን። ሰከንድ ጀኔሬሽኖቹ ሞር ፈከስ ሊያደርጉ የሚችሉት ሞር አታክ ሊያደርጉ የሚችሉት ሜታቦሊክ ሲንድረምን ፕሮዲውስ የማድረግ አቅም አላቸው። ፈርስቶች ደግሞ ኤክስትራ ፓራሚዲያል ሲስተም እና ሲምፕተሞቹን ኢንዱስ የማድረግ እና እንዲሁም ደግሞ በተጨማሪ ከሲዩዶ ፓርኪንሶኒዝም ጋር የመያያዝ አቅም ስላላቸው ነው። ያንን ለማሳየት ነው። ስለዚህ ፈርስት ጀኔሬሽን ብለን የምንጠራቸው አሉ። ስፔሻሊ ክሎርፕሮማዚን አለ፣ ፍሉፌናዚል አለ፣ ሃሎፔሪዶል አለ፣ ሎግዛፒን አለ፣ ፔርፌናዚን አለ፣ ቲዮራዲዚን አለ፣ ቲዮግዘይትን አለ። እነዚህ በሙሉ ፈርስት ጀኔሬሽን ብለን የምንጠራቸው መድኃኒቶች ናቸው። ትልቅ ትኩረት የምንሰጣቸው፣ ትልቅ ቦታ የምንሰጣቸው፣ በጣም ትኩረት የሚያስፈልጉ ናቸው። ሰከንዶቹ ደግሞ ናሪፒራዞን፣ አዜናፒን። አዜናፒን ብለን የምንጠራት እቺ መድኃኒት ግን ከሌሎቹም ሁሉም በጣም የተለየች ናት ማለት ነው። ስለዚህ ሌተስት ናት፣ ከኢንተርምስ ኦፍ ሳይድ ኢፌክትም ሌስ ናት ብለን መጥራት እንችላለን። ክሎዛፒን ደግሞ ካሉቱስ ሞር ሲፒሪር ነው። አንቲ እንደውም ባክቦን ኦፍ አንቲ ሳይኮቲክ ድረግ ብለን መጥራት እንችላለን። ኢቨን ኢኒሻል ስቴጅም ላይ የመግባት አቅም አለው፣ ስቴብል ስቴጅም ላይ የመግባት አቅም አለው፣ ሜንቴናንስ ስቴጅም ላይ የመግባት አለው፣ ሬዚስታንስም ላይ ሬዚስታ ሺዞፍሬኒያም ላይ የመግባት አቅም አለው። ክሎናዛፒን ብለን የምንጠራው ግን ብዙ ጊዜ ከሰከንድ ውስጥ ክሎናዛፒን ሺዘርን ፕሮዲውስ የማድረግ አቅም አለው። ያ ጥንቃቄ ነው የሚያስፈልገው። ስቴጆች አሉት። ስቴጅ ዋን እና ስቴጅ ዋን ቢ ብለን የምንጠራው አለ። አራት አይነት ስቴጅ ውስጥ ናቸው እንግዲህ። ስለዚህ ስቴጅ ቱ ብለን የምንጠራው አለ፣ ስቴጅ ስሪ አለ፣ ስቴጅ ፎር አለ። ስቴጅ ፎር ላይ እንግዲህ ሞር ኦግመንቴሽን ብለን የምንጠራው ነው ፎከስ የሚያደርገው። ብዙ መድኃኒቶችን ኮምፓይን አድርገን ሴሬቶኒን ሰሌክቲቭ አፕቴክ ኢንሂቢተር ሊሆኑ ይችላሉ፣ ሙድ ስታብላይዘሮች፣ እነዛ ነገሮች በስቴጅ ፎር ውስጥ ነው ልንጨምር የምንችለው ማለት ነው። ስለዚህ ስቴጅ ዋን ላይ እንግዲህ አንድ መድኃኒት ልንጀምር የምንችልበት ነው። ግን ስቴጅ ዋን ላይ ክሎንዛፒን አንጠቀምም፣ ምክንያቱም
ሌሎቹ መድኃኒቶቹ እንድንወስደው ሪከመንድ የሚደረገው። ስለዚህ እንደምናየው አንቲሳይኮቲክ ሞኖቴራፒ ኤክሰፕት ክሎዛፒን በስተቀር እንጀምራለን። ይሄ ደግሞ ሪስታርድ በምናረግበት ሰዓት ነው። ይህም ክሎዛንትን ክሎዛፒን ብዙም እንትን አያረግም፣ እንዲካተት አያረግም ማለት ነው። ስቴጅ ቱ ላይ ደግሞ ፔሸንት አር ኢንአዲኩዌት ክሊኒካል ሪስፖንስ ዊዝ አንቲሳይኮቲክ ከሆነ ዩዝድ ኢን ስቴጅ ዋን እና ዋን ቢ ከተጠቅመን ምንም አይነት ሪስፖንስ ካልሰጠ የምንጠቀምበት ነው። ኤኒ አንቲሳይኮቲክ ሞኖቴራፒ ኤክሰፕት ክሎዛፒን አለ not used in stage 1 and now be considered clozapine in severely suicidal patient ሊሆን ይችላል ማለት ነው። ስለዚህ stage 3 ላይ ደግሞ patient has had inadequate clinical response with two appropriate antipsychotic trial ላይ ነው clozapine monotherapy is recommended stage 3 ላይ ማለት ነው። stage 4 ላይ ያው clozapine አለ በተጨማሪ ሌላ መድኃኒት አንድ ላይ ኮምፓይን አድርገን እንተምንለው ነው። ስለዚህ እዚህ ላይ እንደምናየው second generationዎች እንግዲህ antipsychotic also known as atypical antipsychotic ተብለው ነው የሚጠሩት። first ሰዎቹ ደግሞ ቲፒካል ነው። ክሎዛፒን ዘ ፈርስት ቾይስ ኦፍ ኤጀንት ነው ፎር ሺዞፍሪኒያ ማለት ነው። ስለዚህ ሰከንድ ጀነሬሽን ኤግዛምፕል ክሎዛፒን፣ ኦላንዛፒን፣ ሪስፔሪዶን፣ ኪዩታፒን፣ ዚብራዚዶን፣ ኤሪፕሪያዞን ሃቭ ሜይ ሱፒሪየር ኤፊካሲ ቱ ኔጋቲቭ ኤንድ ኮግኒቲቭ ብያለሁ። ስለዚህ ሰከንዶች ሞር ፎከስ የሚያደርጉት ኔጋቲቭ ሲምፕተም ላይ ሲሆን ፈርስቶች ደግሞ ሞር ፎከስ የሚያደርጉት የፖዚቲቭ ወይም ደግሞ የዶፓሚነርጂክ አክቲቪቲ ነው። ሰከንዶች ግን የሴሮቶኒንርጂክ አክቲቪቲ ላይ ነው ሞር ፎከስ ሊያደርጉ የሚችሉት ማለት ነው። ክሎዛፒን ስለዚህ ለሁሉም ክላይት ክራይቴሪያ ፉልፊል ማድረግ የሚችል ነው፣ ከሁሉም ጋራ ተያያዥነት ያለው ነው ማለት ነው። ስለዚህ ኢንክሪዝ ሪስክ ኦፍ ሜታቦሊክ ሳይድ ኢፌክቶቹ ግን እነዚህ ላይ በጣም በጣም ይታያል። እነዛ የሚባሉት እንግዲህ ዌት ጄን አለ፣ ሃይፐርሊፒዲሚያ አለ፣ ዳያቤቲክ ሜሊተስ ነ ሰከንድ ጀነሬሽኖች ላይ የምናየው ነው። ፈርስት ጀኔሬሽኖች ላይ ግን አብዛኛው የምናየው ሲዶ ፓርኪንሶኒዝም እና ኤክስትራ ፓራሚዳል ሲምፕተምስ ብለን የምንጠራቸው ናቸው ማለት ነው። ከነዛ ጋር የሚያያዝ ነው። ሞር እንግዲህ ፎከስ የሚያደርጉት ሜታቦሊክ ሳይድ ኢፌክት ላይ ነው ማለት ነው። ኦላንዛፒን እንግዲህ ካሉት ውስጥ አሁን ክሎዛፒን ቀጥሎ ኦላንዛፒን አሪፍ ናት። ሪላቲቭሊ ስናይ ግን እሱ አሪፍ መሆኑ ሳይሆን ኦላንዛፒን ደግሞ ሞር ከነሪስፔሪዶን የተሻለ መድኃኒት ሆና ብናገኛትም ሜታቦሊክ ሳይድ ኢፌክቷ ግን በጣም እንትን ያለ ነው የሚል ነው። ስለዚህ እንግዲህ እነዚህ ብዙ ፋክተሮች የድረግ አቢዩስ ሊኖር ይችላል። ሾርት ዱሬሽን ኦፍ ኢልነስ አለ፣ አኪዩት ኢልነስ አለ፣ ፕሬሲፒቴሽን አለ፣ ኤጅ ኦፍ አለ፣ አፌክቲንግ ሲምፕተም ፋሚሊ ሂስትሪ አለ። እነዚህ ሁሉ እንግዲህ ከፕሪ ሞርቢድ አጀስትመንት ጋር አያይዘን እንግዲህ ኔጋቲቭ ሲምፕተሞቹን በጠቀላሉ ትሪት ልናደርግበት የምንችል ነው። ሰከንድ ጀኔሬሽኖች ሞር ፎከስ የሚያደርጉት ነክሰገንት ሲምፕተም ላይ ስለሆነ ብለን ስለጠራን ነው። ስለዚህ አንቲ ኢኒሺያል አንድ ዳይስፖሪክ ኢንክ ሪስፖንስ ዛት ኢስ ዲስላይክ ኦፍ ሜዲኬሽን ኦር ፊሊንግ ኦፍ ኮምፓይን አንግዛይቲ ኢን አግዚያ ፑሪቶን ፑር ድረግ ሪስፖንስ አድቨርስ ኢን ናናዲራንስ። እነዚህ ነገሮች እንግዲህ በአንቲ ሳይኮቲክ ውስጥ በጣም ሊከሰቱ ሊታዩ የሚችሉ ነገር ነው። በተቻለ መጠን ሚኒማይዝ ማድረግ አለብን ማለት ነው። ይሄንን ነው እንግዲህ የሚያሳየው ማለት ነው። አንቲ ሳይኮቲክ ሃይሊ ሊፖፊሊክ ናቸው። ሃይሊ ባውንድ ሜምበሬን ናቸው። ላርጅ ቮሊም ኦፍ ዲስትሪቢሽን አላቸው። ሞር ሜታቦላይዝድ የመሆን አቅም ያላቸው P450 ኢንዛይም ነው። ግን በእነዚህ ውስጥ ማሄድ ሪስፓይሪዶን ደግሞ በእነዚህ አይሆንም። ስለዚህ እሱ ሊሆን የሚችለው በዚችኛዋን ሜታቦላይዝድ መሆን የሚችለው ስለዚህ ሹድ ቢ ኮንሲደር ዞስ ዊሳይድ ኢፌክታቸውን በአትሎ ዶዝ ነው መሆን ያለበት። ይህን መታሰብ አለበት። ሞት አንቲሳይቱ ከሀፍ ከ20 እስከ 40 አውር ውስጥ ነው ምናቸው ሀፍ ላይፋቸው ታይፕ ላይፍ ኦፍ ኤሊሚኔሽን ብለን የምንጠራው ማለት ነው። ስለዚህ ሞር አንቲሳይኮቲኮች እንግዲህ ዶዝ ስታብላይዜሽን ሞስት አንቲሳይኮቲክ ኤክሰፕት ኪዩታፒን እና ዚብራዚዶን ካምፒ ዶዝ ዋንስ ዴይሊ ነው። ስለዚህ ኪዩታፒን እና ዚብራዚዶን በቀን አንዴ አይደሉም፣ ሌሎቹ ግን በቀን አንዴ ነው አብዛኞቹ ሊዋጡ ሊወሰዱ የሚችሉት ማለት ነው። ስለዚህ ይሄ ኤክስፔክት ይደረጋል ማለት ነው። ስለዚህ እንደገና ደግሞ 12 ሃርስ ዶዝ ክሎዛፒን ሴረም ኮንሰንትሪ አትሊስት መኖር ያለበት ዊዝ ኤፊካሲ ነው። ሞኒተር ሴረም ኮንሰንትሬሽኑን ግን በደንብ ታየት አለ። ምክንያቱም በጣም አደገኛ ከብለድ ጋራ ክሎዛፒን ትልቅ ችግር የመፍጠር አቅም አላት። ከሺዥርም ጋራ ትልቅ ችግር የመፍጠር አቅም አላት። ያ ነገር መታሰብ አለበት። ስለዚህ ትሪትመንቶቹ ሶስት አይነት ስቴጅ አለ። ኢቨን እንግዲህ ሬዚስታንስን ጨምሮ አራት ነው። ኢኒሻል ስቴጅ ብለው ዘ ጎል ዱሪንግ ፈርስት 7 ዴይ ውስጥ ነው ኤ ሊከሰት የሚችለው። ስለዚህ ይሄን አጂቴሽን ወይ ስቱሊቲን ስሊፕ እና ኢቲንግ እንዲመጣ ምን ማድረግ ነው ያለብን? በኢኒሻል ስቴጅ ላይ ስሊፕ እና ኢቲንግን ፋሲሊቴት ማድረግ ነው ትልቁ
ድርሻ። ስለዚህ መድኃኒቶቹን በዚህን ጊዜ እስከ 7 ቀን ውስጥ እንግዲህ ኢቭን እስከ 15 ቀን ውስጥም ሊሆን ይችላል ምን እያደረግን እንሄዳለን ማለት ታይትሬት እየጨመርን ነው የምንሄደው። ግን ይህን ሲባል ኢሎፔሪዶል እና ክሎዛፒንግን ታይትሬት ስናረግ በጣም በጥንቃቄ ነው፣ ምክንያቱም የሃይፖቴንሽን ኢፌክቱ በጣም አደገኛ ስለሆነ ማለት ነው። ስለዚህ ዶዙ እንግዲህ ይህንንም እየወሰድን እያለን መቀጠል ይኖርባል። ኢፍ ዜር ኢዝ ኖን ፕሩቨንት ከሆነ 3 to 4 week at therapeutic dose that alternative antipsychotic should be considered ማድረግ አለብን። እንደገና impartial responder ከሆነ who are tolerating the antipsychotic well it may be reasonable to titrate አሁንም titrate ማድረግ አለብን። rapid titration of the antipsychotic dose is not recommended ምክንያቱም hypotension አለ ብዙ ከዛ ጋራ complicationዎች ተያይዘው የሚመጡ ስላሉ rapid እንትን አናረግም ማለት titration የለም። more ደግሞ እነዚህ እንትን agitated patient ሽንቶች ደግሞ አንጀክሽኖችን ነው የምንጠቀመው። ዲፖት ፕሪፓሬሽን ሊሆን ይችላል ማንኛውም ኢንጀክሽኖች ቶሎ ብለን መጠቀም የምንችለው፣ ምክንያቱም የሺዞፍሬኒክ ፔሸንት አኔብል ቱ ስዋለው ሊሆን ይችላል። ስለዚህ ለዛ ሲባል መጀመሪያ አጂቴት ካደረገ ወደ ስቴብል ስቴጅ ከመጡ በኋላ ነው ልናረግ የምንችለው ማለት ነው። ስለዚህ እንግዲህ ለምሳሌ ሎራዜፓም ከነክሎዛፒን ጋር ሪከመንድ አይደረግም። because of risk of hypotension አለ ሴን ዲፕሬሽን አለ ሬስፓራቶሪ ዲፕሬሽን አለ። እነዛ ነገሮች እንግዲህ በጣም ትልቅ ጥንቃቄ ስለሚያስፈልጋቸው ነው። ከዛ አንጻር ነው ስታቢላይዜሽን ቴራፒ ብለምንጠራው ከሁለት እስከ 3 ዊክ ነው። ይሄ ደግሞ ጎላችን ሰልፍ ኬር እንዲኖር ሶሻላይዜሽን እንዲኖርና ሙድ ስቴቢሊቲ እንዲኖር ነው የምንፈልገው። ኢምፕሩቭመንት ፎርማል ስሩ ዲስኦርደር ሪኳየርድ ቱ አዲሽናል 6 ቱ 8 ዊክስም ሊሆን ይችላል። ኢቨን እስከ አንድ አመትም ሊሂድ እንደሚችል ነው። አዲኬት የሆነ ዶስ ኮንሲደር ልናረግ እንጂ አንሳቲስፋክተሪ ኢፌክት ካለ ያን እስከ አንድ አመት ድረስ ስታቢላይዜሽን ቴራፒ እንዲሆን የምናረገው። እንደገና ደግሞ ሜንቴናንስ ቴራፒ ብለን የምንጠራ ኮንቲኒ ሜዲኬሽን አትሊስት ፎር 1-2 መንዝስ ነው። ሪሚሽን ኦፍ ሳይኮ ፈርስት ሳይኮቲክ ኤፒሶድ ነው ትልቁ ታርጌታችን ቦታችን የምንሰጠው። ላይፍ ታይም ፋርማኮቴራፒ ደግሞ በጣም ወሳኝነት አለው። ድረግ ነን ድረግ ትሪትመንት ብለምንጠራው ኤቭሪዌር። ስለዚህ ምን ማድረግ እንዳለበት እነዛን ጥንቃቄ ያስፈልጋል። አንቲሳይኮቲክ ሹድ ቢ ታፐርድ ነው። ስለዚህ ስናቆም ራሱ መድኃኒቶቹን ታፐርድ እያደረግን እየቀነስ ስፔሻሊ 1-2 ዊክስ ነው ዲስኮንቲኒ ልናደርግ የምንችለው እንጂ ዝም ብለን በአንድ ጊዜ የምናቆምበት የለም። ስዊችንግ ፍሮም አንቲሳይኮቲክ ቱ አናዘር ሲሆን ራሱ ዘ ፈርስት ዶዝ ቱድ ቢ ምን መደረግ አለበት ታፐርድ እየተደረገ ነው ሊሆን የምችለው ማለት ስዊች ራሱ ስናረግ ማለት ነው እንጂ እንደ ሌላው አቁመን ዝም ብለሽ ሺፍት የምናረግበት አይደለም ማለት ነው። ስለዚህ ሌላው ደግሞ ሺዞፍሬኒያ ሬዚስታንስ ነው። ሬዚስ ኦንሊ ክሎዛፒ ሾው ሱፕሪዮሪቲ ባክቦን ነው ብለና አንቲሳይኮቲክ ራንደማይዝድ ክሊኒካል ትራያል እንደገና ኢምፕሮቭ ዊዝ ክሎናል ኦፈር ኦከር ስሎሊ ሬዚስታንስ ፔሸንት ሊሆን ይችላል። ቢኮስ ኦርቶስታቲክ ሃይፖቴንሽን አለ ክሎዛፒ ዩዣል ታይትሬት ሞስት ላይክሊ አዘር አንቲሳይኮቲክ ስሎሊ ነው ቀስ እያደረግን። ይህን ሲባል ሚሊግራማች በተለይ ከ12.5 በታች ሚሊግራም ከሆነ በሃይፖቴንሽኑ እና እነዚህ ሪስፓራቶሪ ዲፕሬሽን ሲኤንኤስ ዲፕሬሽኖችን አያመጣም አይታይበትም አይከሰትም ማለት ነው። ስለዚህ በተጨማሪ ደግሞ ኦግመንቴሽን ወሳኝነት አለ። ኦግመንቴሽን ስንል እንግዲህ ብዙ ነው። በተለይ ከሙድ ስታብላይዘር ጋራ ኦግመንት ምናረግበት አለ። ከሴሬቶኒን ሴሌክቲቭ ሪአፕቴክ ኢንሂቢተሮች ጋር ኦግመንት ብናረጋለ ከቤንዞዲያዚፒኖች ጋር ኦግመንት እናረጋለን ማለት ነው። እነዚህ ነው ይሄ ምንም አይነት ኢምፕሩቭመንት ካለለ ነው የሚያሳየን ማለት ነው። እዚህ ላይ እንደምናየው ይሄንን መጠቀም ስላለብን ኮምፓይኒንግ FGA1 እና FGA እና ፈርስት ጀነሬሽን እና ሰከንድ ጀነሬሽን ኮምፓይን ማድረጉ ብዙም ተቀባይነት የለውም፣ ምክንያቱም ሳይድ ኢፌክቱ አደገኛ ከመሆኑ አንጻር ምንም አይነት ስለዛ የሚያወራ ነገር መጽሐፍቶችም እንደሌለ ነው። ስለዚህ ለዛሬ በዚህ ላይ እናቆማለን። ሀሳብ ጥያቄ ካላችሁ ኮሜንት ላይ ማስቀመጥ ትችላላችሁ። በሚቀጥለው ግን የአድቨርስ ድረግ ኢፌክታቸው ስለሆነ እሱን እያንዳንዱ ሌት ሴ ለምሳግሮሳይቶስ ብለን የምንጠራው የትኛው መድኃኒት ነው ሊያመጣም ኤክስትራ ፓራሚዳልስ ሊያመጡ የሚችሉ የትኛው መድኃኒት ነው ብለን ስፔሲፋይ አድርገን ጊዜ ስለሚያስፈልገን እዛ ላይ እናወራለን። ግን ትልቅ ትኩረት ስለሚያስፈልግ አብዛኛው የሲሶን ጥያቄ እዛ ላይ ከቨር ስለሚያደርግ ነው መቁረጥ የፈለግኩት ማለት ነው። ስለዚህ በስፋት ኢቭን ትሪትመንቱንም ጭምር እዛው እያሉ ለምሳሌ ኤክስትራ ፓራሚዳል ሲፕተም ካመጣ የትኞቹ መድኃኒቶች ናቸው ለሱ አሪፍ፣ ዲስታርቲቭ ዲስካኔዥያ ካመጣ ለዛ ትሪትመንት ምን ሰጠው፣ ማንን ድረግ ኢንዲውስ ፓርኪንሶኒዝም ከሆነ ማንን ነው ፕሪፈረብል የምናደርገው የሚለውን በስፋት እንዳስሳለን። ለዛሬ በዚህ ቆየን። ስለተከታተላችሁኝ አመሰግናለሁ። ይቆየን።